ሀይ ሰላም እንዴት ናችሁ? ረዲት ነኝ ውድ የዩቲዩብ ተመልካቾቼ። ዛሬ አዲስ ነገር አይታችሁም ሰምታችሁትም ማታውቁት ነገር ይዤላችሁ መጥቻለሁ። ይሄን ፊት ብዙ ጊዜ የምታውቁት ያው በኢንስታግራም እና በመጀመሪያ ሙዚክ ቪዲዮ በሚመስላችሁ በማህያ ነው። ነገር ግን የዛሬ 5 አመት ገና ድሮ ጭጭ ያለው ህፃን ያለው ምናምን የሰራሁት ሙዚክ ቪዲዮዎች አሉኝ። ቪዲዮዎች ነው አንድ አይደለም ያው ሙዚክ ቪዲዮዎች አሉኝ። ከሁለቱም ቀንጨብ ቀንጨብ አድርጌ አሳያችኋለሁ። አብራችሁን ዛዛ ቦኖ የሚቀዳበት ላይ አስቀጅ ሆኜ ፊት ለፊት ያለሁት እኔ ነኝ። አዎ ብሉ ቲሸርት ፍቅርሽን በልቤ ሾመሻ ገሰሽ ቃልሽን መርሳትሽ ካቆሰለኝ በላይ መርሳትሽ ሁኝብኛል ስቃይ በመለየትታ ምንጊዜ ቢገፋም ፍቅር ትዝታለው ከህሊና አይጠፋም። አረሳህም ብሎ በማል አንደበትሽ አሁን ለምንድን ነው ረሳሁት ማለትሽ? አየ መለየት አይደለም መርሳትሽ ነው ክፉን እንዲጠብረር በትዝታ ስቤ ነበረችኝ ማለት እንዳለፍ ያርገው ምስቴ ረሳሽኝ ፍቅሬ ረሳሽኝ ፍቅርሽን በልቤ ሾመሻ ገሰሽ ምነው መርሳትሽ? ረሳሽኝ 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 ፍቅሬ ረሳሽኝ ፍቅርሽን በልቤ ሾመሻ ገሰሽ ቃልሽን መርሳትሽ ጋር በነገራችን ላይ እንትን ጆክ ጀሪካን ምናምን የምታዩት ያው ሰፈር ውስጥ ሆነን ያለው ሙድ አለ አይደለ? መጀመሪያ ያው ኳስ ሲጫወቱ ነበር ምድረብ ይባላል ጥምጣም ግንድ ላይ ምናምን ታስሮ እሱ የሚጫወቱት ነበር። እና ያው ጀስት ውሃ እየቀዳን ነው፣ ነገር ግን ያው እየጨፈርን ነው አደስ ኢንታይም። እና ጀሪካኑ ከበሮን ለማሳየት ነው። ጆኩ ደግሞ ያው ትግረኛ ሙዚቃ ላይ ወይም ትግሮች የሚጠቀሙበት መስኮምቢያ የሚባለው በሰፌድ የሚሰራው እሱን ለማስመሰል ነው። ለዛ ነው እሱን የተጠቀምነው። እነዚህ የምታያቸው ልጆች ደግሞ ያው የያኖቭ ጨፋሪዎች ናቸው፣ እኔንም ጨምሮ ማለት ነው። ውጭ የዛሬ 8 ዓመት ምናምን እያለው ያኖቭ ውስጥ እያለው የሰራ ነው ቪዲዮን፣ የዛሬ 7 ዓመት ማለት ነው። በነገራችን ላይ ስለ ያኖቭ በቀጣይ ቪዲዮ ብዙ ነገር ይዤላችሁ እመጣለሁ። ለዛሬ ግን we're just gonna react to this music video. ካልሽን አምኜ መስማቴ አሁን ነው የገባኝ ስህተቴ። ያለፈም ትዝታው ይወሳል፣ ሰው እንዴት ወዳጁን ይረሳል? በደልሽ ከውስጤ ተቀብሮ አሁንም አልሻረም ህመሜ፣ ሲጠፋሽ የማልሽበት ስሜ። በመለየ
ሰጥታ መንግዜ ቢገፋም ፍቅር ትዝታለው ከምን አይጠፋም አረሳህም ብሎ በማል አንደበትሽ አሁን ለምንድን ነው ረሳሁት ማለትሽ አየ ለመርሳትሽ ነው ግን እንዲጠብቀኝ በትዝታ ስቤ ነበር ጂ ማለት እንዳለፈ እዚህ ጋር ያው ሞር ፕሮፌሽናል ሆነን ከነ ልብሳችን ከነ ካባችን ነው የመጣ ነው ያው ካልታያችሁ መሃል ያለሁት እኔ ነኝ በዛኛው ከቅድሙ ላይ ደግሞ ሁለተኛ ላይ ያለው እኔ ነኝ ማለት ነው። ከምን አይጠፋም አረሳህም ብሎ በማል አንደበትሽ አሁን ለምንድን ነው ረሳሁት ማለትሽ አየ ለመርሳትሽ ነው ግን እንዲጠብቀኝ በትዝታ ስቤ ነበር ጂ ማለት እንዳለፈ እዚህ ጋ የምሳሳትበት ፓርት አለና ፊዴሌው ላይ አስታውቃል እንዴት እንደደነገጥኩ ቃንዴ ልቀማ በትሽ አሁን ለምንድን ነው ረሳሁት ማለትሽ አየ በለየት አይደለም እርሳትሽ ነው ግን እንዲጠብቀኝ በትዝታ ስቤ ነበር ጂ ማለት እንዳለፈ ባይደው የመጨረሻ ላይ ማይታችሁ ከሆነ እንሳሳታለን ግን ያደለው ረዲት የምትባል ሌላ ጓደኛ ነበረች እሷ ደግሞ የተሳሳተችው መጨረሻ ላይ ማለት ነው። ይሄኛው ቪዲዮ አልቋል። ይሄንን ይመስላል። ወደ ሁለተኛው ቪዲዮ ልንሸጋገር ነው። ደሞ በተመሳሳይ ዘፈን ጌታውን ከተማ ይባላል በሸነና የሚል ኦሮመኛ ዘፈን ነው። በዚህ ሙዚክ ቪዲዮ ላይ ብዙ ነገሮች አሉ። እውነት ለመናገር በዛ ጊዜ የነበረንን ክሬቲቪቲ ማድነቅ ፈልጋለሁ አዘ ግሩፕ ማለት ነው እንዳለ ለያኖፍ ተወዛዋዦች ዳይሬክተሮች ሁሉም በጠቅላላ ግን በጣም ጥሩ ነገር ነበረ በዛ ሰዓት ነው። በዛ እድሜ ሁላችንም በጣም ህፃኖች ነበርን እናምና እስቲ ሁለተኛው ሙዚክ ቪዲዮ ደግሞ እንየው። እዚህኛው ጋር የመጀመሪያው ፓርት ላይ ለማየት ራሱ ሊከብዳችሁ ይችላል። ለማንኛውም መጨረሻ ላይ ያለሁት እኔ ነኝ። እኔ ነኝ መጨረሻ ላይ ያለሁት ከከበዳችሁ ይሄ number
I remember ziga sincera malet no kopiyo kul ananasawum na betam bizu sa'at feshtobna like kopiyo anasten enesso le bunam le madregna arasatem sampa anti yene kondo yeme belbe tu falla yano kamna le unes bafi bedani tisin salmot rafratu tetash tetash tem bedash le ሌላኛው ለየት የሚያደርገው ይሄን ዘፈን ዳንስ ማለት እንደምታዩት ዳንሱ ኬሮግራፊ የተደረገው ዳንኤል ይባላል ፍሌክት ያለው ልጅ ማለት ነው እሱ ነው ኬሮግራፊ ያደረገው ያ ዳንስ ማለት አውኔን ዳንስ ደንሽሊ ብትሉኝ ጣፍቶብኛል ሉላና በለማመድ ያለብኝ እና ጸጉራቹ ምንድነው ለሚለው ያው የሚል ጥያቄ መነሳት ያቀርብኝ ነው የኦሮሞ ባንዲራ ቀይ ነጭ ጥቁር ነበር የተሰራ ነውና በጣም ነው የሚከብደው ጸጉሩ ራሱ አይ ሪሜምበር እና እሱን አድርጎ መጨፈር ራሱ በጣም ይከብዳል እዚህ ጋር ደግሞ ስኩዌር ስኩዌር ነጭ በጥቁር ሸሚዝ ያደረኩት ጥቅል ያለው እኔ ነኝ በነገራችን ላይ የሸሚዝ ስካውን አለ ይጅጅ ልጥፋ ከዘፈን ሰው ጉዲ በል ያገሩ እፍረቱንም ታዩና አብረንም በል እንበል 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 ሌላኛው ለየት የሚያደርገውና የመጨረሻው ነገር ሸጉዬ ማለው አስቡት በዛ ጸጉር ሸጉዬ መስራት ማለት በጣም ይከብድ ነው ግን we did it ይሄን ይመስላል ሁለት ሙዚክ ቪዲዮ አሳይቻችኋለሁ በነገራችን ላይ የመጀመሪያው ሙዚክ ቪዲዮ ዳይሬክት አሚን ኬሮግራፊ የተሰራው በያኖቭ ያው የውዝዋዜ ባህል ነው ሳሚ ይባላል ሳሚ ነው ኬሮግራፊ ያደረገው አሰልጣኛችን ነበር ሁለተኛው ደግሞ ያው ዳንሱን እንዳልኳችሁ ዳንሱን ፓርት ዳኒ ነው ኬሮግራፊ ያደረገው ጭፈራውን ደግሞ የያኖቭ ተወዛዋዦች ናቸው ኬሮግራፊ ያደረጉት ያደረግነው ይሄን ይመስላል እንግዲህ ኮሜንት ላይ ብዙ ነገር ጠብቃለሁ ምን እንደምትሉ ምናምን ያው ኤጅም ኮንሲደር አድርጉ ማለት የበዛ እድሜ ምን ያህል ነገር እንደሰራን ከግምት ውስጥ አስገቡ
ነገር ግን እኔ አሁን ቁጭ ብዬ ሳየው በጣም ነው ደስ ያለኝ በዛ ጊዜ እንደዚህ አይነት ስራ መስራቴና አሁን ላይ ሆኜ ሳየው ደግሞ ያን ያህል ጥሩ ነገር እንደነበረኝ ያሳያል እንደነበረን ያሳያል አዘቲም ስለዚህ በማህያ አይደለም የመጀመሪያ ሙዚክ ቪዲዮዬ በጌታውን ከተማ የተዘፈነ በሸነናና ረሳሽኝ የሚል ሙዚክ ቪዲዮዎቼ ናቸው የመጀመሪያ ስራዎቼ ማለት ነው እና ሞር ደግሞ ስለ ያኖቭ በጣም ብዙ ማወራላችሁ ነገር ይኖራል ይህ የጭፈራ ጥበብ ኬት እንደመጣ ምናምን የተለያዩ ጥያቄዎችን መልስላችኋለሁ በቀጣይ ቪዲዮዬ ማለት ነው ግን እነዚህን ሁለት ቪዲዮዎች አብራችሁኝ ስላያችሁና አይ ሆፕ አብራችሁኝ ሪአክት እንዳደረጋችሁ እርግጠኛ ነኝ ምክንያቱም እኔም በጣም ሪአክት አድርጌያለሁ እና በጣም አመሰግናለሁ ሁላችሁንም ቴንክ ዩ ሶ ማች አይ ዊል ሲ ዩ ጋይስ ኔክስት ታይም Next video, and see you.